بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. سبحانك ربي إني كنت من الظالمين. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. الله سبحانه وتعالى كل ماري أزان يهنا جيت عجل مزقنا يقابة ليلو تشوس قطو مياس دستن ليلو تشوس ركون የምቀርበን سنጠፋ ማርያ ሆነ سنታመም የሚያድነን سبحانك رب ተቸግረን سنጠራ ለምናችንን መቀበለን الله سبحانه وتعالى ጌታችን ምስጋና ይገባ ولك الحمد والشكر يا الله سبحانك إنا كنا من الظالمين لا إله إلا أنت سبحانك لا إله إلا أنت سبحانك يا رب ودنا يتكبراتشو يتوددتشو اهتنا وندموش يا الله سبحانه وتعالى سلام إذن ترحمة توبنا أنت لا يهون زاري أن أنت في الله في تلاقو من جيدا الله سبحانه وتعالى مزقنا يقبع أن أنت نم لزي أبقاتشو በጤንነታችሁ በአፍያ በደስታ በሰላም ዛሬ መድረስ ትልቅ ነገር ነውና አላህ ከክፉ ሁሉ ይጠብቀን። አላህ Subhanahu Wa Ta'ala እኛንም ቤተሰቦቻችን በደስታ ምንኖረው በደስታ ምንገናኘው ያድርገን። አላህ ሀገራችን ሰላም ያድርገን። አላህ Subhanahu Wa Ta'ala ካሰብነው ጋር ያገናኘን ይያልኳችሁ ኢንሻአላሁ ተዓላ። ዛሬ እንግዲህ ራእሱ ላይ እንደተመለከታችሁት ያው ለ8 ቀናቶች ማቆያ ክፍል ቆይቼ መጣው የምሬስ እዛ ላይ ተጽፏል። ባለፈ ላይቭ ስገባ ትንሽ ልነካካ ፈልገ ነበር። በነገራችን ላይ ያው በበሽታው ታመሜ አይደለም እዛ ገባሁት። አልሐምዱሊላህ እኔ ሰላሜን ጤነኛ ነኝ። ባለፈው እንዳጋጣሚ ስራ ቦታ ራሴና ሞኝ ነበር እና በጣም ያልበኝ ነበር እና ቤት ስገባ እግሬን በጣም ደካክመኝ ነበር ከእግር በታች ማለት እኔ በራሴ አቃለሁኝ። ከጧት ጀምሬ እስከ ማታ ያው የምትመለከቱት ቪዲዮ ከጎን ይታያችኋል። እዚህ ቦታ ነው ማሰራ። እዚህ ብዙ ሰራተኞች አሉ። ብዙ ሰራተኞች እኔ ጋር ይሰራሉ። ከጧት እነሱ ጋር እዚም እዛም እየሄድኩ ስራቸውን እያየሁ ዞራለሁኝ። እነሱ ላይ በጣም ደክመኛል ስለቆሜ ስለምውል ማለት ነው። ለዛ እንደደከመኝ አቃለሁኝ። ራሴንም ያመመኝ ፀሐይ ውስጥ ስለምውል እንደሆነ እኔ ተረድቻለሁ። በጣም የሚያልበኝ ደግሞ ሁሌ ከስራ ደክሞኝ ስመጣ ቀጥታ ላቤ እንኳን ሳይደርቅ ቀጥታ ወደ ሻወር ገባና ከሻወር ደሞ ቀጥታ ወደ ሙከየፍ ስለምገባ ብርድ እንደመታኝ አቃለሁ። ያስለኝ ነበርና እንደው የመጀመራ ቀን እንደው ምንድነው ብዬ ራሴ መሬት ተኝቼ ከባልቤቴና ከልጄ ርቄ ነበር የተኛው ዝም ብዬ ተጠራጥሬ ማለት ነው። እና በሁለተኛው ቀን እዛው ያመመኝ ትንሽ ተሽሎኛልና ስራ ቦታ ተመለስኩኝ። አንድ ዘበኛ ነበር እዛ። እኔ በነግራችሁ ያው ዲስታንሳችን እንዳለ ተጠብቆ ርቀታችን ተጠብቀን ስራ እሰራል። ከነሱ ጋር ምን ምግባል መገበብ እነሱንም አልጠጋቸው። ያው ማሰራ ተፈልኩት ይሄ ብዬ ብቻ ስራቸውን አሳያቸዋለሁ። ከዛ ስራቸውን ጨርሱ ብር ማስረከብ ብቻ ነው ሳባቸው። ከዛ ውጪ ብዙም ያገራኝ ነገር የለምና ድንገት እዛ ያለው ዘበኛ ጋር ትንሽ እንገናኝ ነበር። ትንሽ ያሰራኝ ነገር ብለው እሱ ነው ምንድነው እዛ የነበረው ዘበኛ ያን ቀን ሄዶ ውሃ ከነሱ ብርጭቆ ይጠጣል። ከዛ ለምንድነው ከነሱ ብርጭቆ የምትጠጣት ክልክል እኮ ነው ማን እንደ በሽታ እንዲያዛ ይታወቀም ብያልኩት እሱ ጋር ቆሜ ማለት ነው። ከተገባቸው የነበረው ፓኪስታኒ እኔ እኮ አንድ በሽታ ይዞኛልና ተመልሶ አይዘኝም የለኝም አሁን ተሽሎኛል አለ። በጣም ደነገጥኩ እዛ ቆሜ ማለት ነው። እንዴት ስለው
እኛ 16 ነው 18 ሆነን ነው ምን አንድ ቤት ውስጥ ምን ኖረው ሁላችንም ታመን ነበር አለ ረመዳን መጨረሻ ታመን ነበር ከዛ ከሁላችን ሁለቱ አልታመመም አለ 16 ሰው ታመምንና 16ታቸው አልሐምዱሊላህ ይሄው ተሽሎና አለ ምገርማችሁ ሁላቸው ደሞ ይሄው እዚ ስራ ቦታ እንደምታያቸው እነሱ እኛ ጋር ነበር የሚሰሩት ምንም እናቆ ነገር የለም ግን እኛ ማክሳችንን እንጠቀም ነበር ርቀታችን እንዳልኩ የተጠበቀ ነበርና በጣም ደነገጥኩ ግን አላስነቃውም ሰውየውም እንዳይሰማው አላ እንትን አላልኩም ዘበኛውም ትንሽ ደነገጠ እኔ ቀጥታ ከዛ ወጣውኝና ያመመኝም ስለነበረ ሐኪም ቤት ሄድኩ መታየት አለብኝ ብዬ ሄድኩኝ ሁሉም ነገር ትንፋሽ ሁሉም ታየ አይ ደህና ናሉ ያመመኝ ነው እንዴ በጣም ያልበኛል እናም ስላቸው አይ ሰላም አንተ ዝም ብለህ ሙስተሽፋ ሌላ ሂድ እንጂ ከዚህ ጋር ተያዘ አይደለም ብሎ ከዛ አስወጡኝ ለማንኛውም ብዬ እንግዲህ ራሴን አግልዬ ራሴ ባለቤቴ ጋር ደወልኩኝና ቅርታ ዛሬ አልመጣም እንዲያነስላሉኝ ሌላ ቦታ ሄጄ ልቀመጥ እስቲ ራሴን የ15 ቀን አልኳትና እንደው ካመመኝ ብዬ ብቻዬን ያው ቪዲዮ ስገባ ነበር ባለፈ ሳስቀራችሁ በተለይ ሶሮቱል ካፍ ቪዲዮና ጥፍቼ ነበር አንዳንድ ጨለማ ነበር ቦታው ያው ብቻዬን ሳስቀራችሁ ነበር አብዛኛዎቻችሁ ፈርሃንና ወፈርሃን ስትጠይቁኝ ነበር አጠገበል ነበር ማው ተለይቼ ወደ ስራ ቦታ ተጠግቼ እዛ ክፍል ወስጄ እዛ ተቀመጥኩኝ እስትራሴሌው ሱቅ ሆነ ያመኛል ያስታውቃል ምልክቶች አሉ ብዬ እዛ ቆየው ያው እንዳልኩ ብርድና ሙከየፍ ስለመጣኝ ነው ያሳለኝ ራስን ያመመኝ ሙከየፍ መጥቶኝ ነው እንጂ ለዚህ እንዳልሆነ መጀመሪያ ነው አቅ ነበርና ቀን በቀን እየተሻለኝ መጣ አልሐምዱሊላህ ያስለኛል አ ደሞ ጉንፋን ነውና ጉንፋንም ይዞኝ ነበር ከዚህ ጋር ተያይዞ ያው ምንም ያመመኝ ሙቀት የተጨመረ የለም ራሴ የለም አላመመኝም እነዛ ለበሽታው ምልክቶች አሉ መባል ነገር ምንም አመሳንት ማልነበረኝም እስከ 8 ቀን እዛ ቆየው ከዛ በኋላ ዳልቤት ካደወልኩኝ አፎን አልহামዱሊላህ ደወልኩኝና እኔ ምንም ነገር የለብኝም ይሄው የተሻለኝ ሰላም ሆኛለሁ እና የብርድ ሙከየፍ መታኝ ነገር እንጂ ምንም የለም ይያልኳት ከዛ አልহামዱሊላህ እሱ እንዳይመስላችሁ እሺ እና በዛ ነው ወደ ቤቴ ደውዬ የተመለስኩትና ወደ ቤት ተመለስኩ አልহামዱሊላህ ወሰላም ነኝ ከነሱም ጋር ቀጥተን ጠብቄ ስለምሰራ ብዙም ለዚህ አላጋለጠኝም ያው ራሴ ነው አጋለልኩኝ እሷ ይሄን ስትሰማ በርግጥ ቤት እንዳገባ ብላኝ ነው ያባረረችኝ እሷ ናት አትምጣለችኝ እኔም አልመጣም አልኳት አንቺ ብትወኝ እንኳን ችግር የለም ታይዘን እንሄድ ነበር ለፈርሃን ስለአልመጣም ብያት እዛ ቆየኝና በስምንተኛ ቀኔ ምንም የለብኝም ያው እንደምታውቁ ጉንፋን ነው ከዛ ውጪ ሰላም ነኝ ኢንሻአላህ በውስጥ መስወርም ስትጠይቁ የነበራችሁ ሰላም ለሌላችሁ ፈልጌ ነው ለዚህ ነው ሰሞኑን ከላይብም እየጠፋሁኝ ኢንሻአላህ ተዓላ ያው ትንሽ ስራውም ደሞ ከጧት እዛ ጻይ ውስጥ የዞርኩ ስለምውል በጣም ያደክመኛል ለዛ ነው ከዛ መጥቼ ተኛለሁ ቀጥታ አው ራሱ ትንሽ ተኝቼ ነው ከእንቅልፌ የነቃሁትና ኢንሻአላህ ያው ትምርት እስክጀምር ስራው ትንሽ ከበድላል ወይ ስራው እስክታልቅ በአላህ ፍቃድ በቅርቡ ታልቃለች ኢንሻአላህ ስለዚህ እኔ ሰላም ነኝ እናንተ ባላችሁበት ሰላም ያደርጋችሁ አላህ ይጠብቃችሁ ይሄ ልላችሁ ፈልጌ ነው የገባሁት ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ ኢንሻአላህ ተዓላ በቅርብ ቁርአናችን እንጀምራለን መልካም ቆይታ ሁንላችሁ